የመስቀል በዓል በኢትዮጵያ የክርስትና እምነት ተከታዮች ዘንድ በድምቀት የሚከበር ክብረ በዓል ነው በዓሉ በተለያዩ የሀገሪቱ ክፍሎች በተለያዩ ዝግጅቶች የሚከበር ሲሆን በደቡብ ክልልም ከሃይማኖታዊ ይዘቱ ባሻገር ለበርካታ ብሔር ብሔረሰቦች የዘመን መለወጫ አዲስ አመት ተደርጎም ይወሰዳል በወላይታ ጊፋታ በጉራጌ መስቀል በከንባታ ማሳላ በከፋ ማሽካሮ ና በተለያዩ የክልሉ አካባቢዎች የተለያየ ስያሜን በመስጠት የሚከበር የፍቅርና የአንድነት በዓል ነው መስቀልን ከሌ ሌሎች በዓላት ለየት የሚያደርገው ሁሉም ሰው ካለበት ሀገር ወደ ቤተሰቦቹ በመምጣት በመሰባሰብ በሰላምና በእርቅ የሚያከብረው የአብሩነት በዓልም በመሆኑ ነው ኢየሱስ ክርስቶስ የአዳምን ኃጢአት ለማሻርና ህዝቡን ለማዳን በመስቀል ተሰቅሎ ለህዝቡ ያለውን ፍቅር ያሳየበት ሲሆን ኢትዮጵያና ህዝቦቿም ይህንም በዓል ጠብቀው በመምጣታቸው ብዙ ጥቅም እንዳገኙና የአብሩነት በዓል ተጠናክሮ መቀጠል አለበት ሲሉ በዋሳ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ የሆኑት አባ መልከጸዲ ገብረስላሴ ተናግረዋል በዓል አከባበር በቱፊት ያው ቱፊቱን ጠብቆ በቱፊትና በስርዓት እየተጠበቀ እየተከበረ የመጣ የዘለቀ አሁንም ዛሬ በዚህ ትውልድ ላይ ያለ ነው በአንዳንድ ሀገሮች ስንመለከት መስቀል አሁንም በባህላዊ መልኩ ይከበራል ነገር ግን ብዙ ሰዎች በባህላዊ መልኩ እንየው እንጂ ያ የባህላዊ አከባበሩም ሃይማኖታዊ ይዘት ያለው ሃይማኖታዊ ይዘቱን ያለቀቀ ነው ለምን ሲባል ብዙ ሰዎች የሚያከብሩት እንደ ዘመነ መለወጫም ከዘመነ መለወጫ ጋርም የሚያገናኙት አሉ ያም ሆነ ግን መስቀል የህይወታቸው አለትና መሰረት ድህነት እንደሆነ በመስቀል ሰላምን እንዳገኙ ፍቅርን እንዳገኙ አንድነትን እንዳገኙ ክርስቶስ ለነ ሰው ልጆች ሲል ራሱን አሳልፎ የሰጠበት መስቀል እንደሆነ በማመንና በማወቅ ያክብሩታል በኢትዮጵያውያን ህዝቦች ብሔር ብሔረሰቦችም ትልቅ ክብር ተሰጥቶት ይከበራል ማለት ነው የመስቀል በዓልን ስናስብ አብሮነትን ማሰብ አለብን ከመስቀሉ ቀና ብለን ፍቅርን መማር አለብን ይቅርባይነትን መማር አለብን አንድነትን መማር አለብን ማለት ነው የክልሉ ባህልና ቱሪዝም ቢሮ የባህል ዘርፍ ምክትል የቢሮ ሀላፊ አቶ አቡቶ አኒቶ ባህሉ ከሃይማኖታዊና ባህላዊ ይዘቱ በመለስ በቱሪስት መስብህነቱ የበርካታ የውጭ ሀገራት ቱሪስቶችን ትኩረት የሚስብ በዓል በመሆኑ የጎብኚዎች ቁጥር እንዲጨምርና ሀገሪቷ ከቱሪዝም እንድትጠቀም ባለድርሻ አካላት የበኩላቸውን መወጣት አለባቸው ሲሉም ገልጸዋል ባህላዊ ሴቱን ባለቀቀ መልኩ ማለት ነው ይዘቱን ባለቀቀ መልኩ እነዚህ በዓላት የበለጠ ሊደምቁ የበለጠ ደግሞ ጥልቀት እያገኙ የሚሄዱበት ሁኔታ መሰራት ያለባቸው ጉዳዮች አሉ ግን አሁን በተለይ ከ ከሀያ አመት ወዲህ ማለት ይቻላል ወይም ከአስራ አምስት አመት ወዲህ በየአካባቢ የሚደረጉ ባህሉን ለማልማት ለማሳደግ እየተሰሩ ያላቸው ስራዎች ትልቅ ናቸው በርካታ ስራዎች እየተሰሩ ናለት የበለጣ ሊጠናክሩ ይገባሉ እነዚህ ክብረ በዓላት በተለይ ሌሎች አካላት እንዲያውቋቸው ተጽፎ ተሰንዶ እንዲቀመጡ ከማድረግ መንጣር እየተሰሩ ያሉ ስራዎች አሉ እነዚህ ክብረ በዓላት ለቱሪስቶች እንዲያውቋቸው ከማድረግ መንጻር እየተሰሩ ያሉ ስራዎች አሉ በየአካባቢ ደግሞ ህብረተሰቡ ወጣቱ በተለይ ባህላዊ ይዘቱን ይዘው በቀጣይነት ተግባራዊ እንዲያደግም እየሰሩ ያሉ ስራዎች አሉ እነዚህ አሁን ባለው ሁኔታ በቂ ናቸው ማለት አይቻልም በቀጣይ በየአካባቢው በተለይ የእኛ መስሪያ ቤት ይህን ኃላፊነት በዋናነት የሚቀበል ቢሆንም ሁሉም አካላት ተባብረ በየአካባቢው ባህሉን ቀጣይነት ለማስቀጠል የሚያስችል ስራ መስራት ያለባቸው ይሆናል የሚል እምነት አለኝ